የኔ ፕሮፋይል ትንሽ አጠር ያለች በጀግንነት ጦር ግንባር ውሎ ይሄን ሰርቷል ጥሩ ጋዜጠኛ ነው የሚል እንደው ሞዲስ የሆነ ነገር አውጥቷል ያ መጽሔት ያቺን ቆርጠው አውጥተው ለውያኔ አቀረቧት እንትን እጅ መንሻ አቀረቡ ይሄ ሰውዬ እንዲህ ያደረገ ሰውዬ አለና በህይወት ቶሎ ይሁትና አጥፉት ሲሚል አዲስ ዘመን ጋዜጣ እሁድ ቀን በትልቁ ፎቶግራፊን እዛ ላይ ለጠፉት እኔ ከኤርትራ ህዝብ ጋር ችግር የለኝ በጣም ብዙ ፈታኝ ጊዜዎችን እንዳሳለፋችሁ ይታወቃልና ጦርነቱ ላይ ያላጋጠሙ የግድያ ሙከራዎች አዲስ አበባ ከመጣህ በኋላ ካንድም አራት ጊዜ የግድያ ሙከራዎች ሁላ ተቃጥተው እንደነበረ እንዲህ ጠረጴዛቸው ላይ እንደዚህ ተክዞ ቁጭ አሉና አዝናል ነው ይሄን መጥፎ ዜና ስነግርሽ ትንሽ ደስ የማይል ነገር አለ ጥይት ባርቆ ነው ብለው ሊመቱ ተዘጋጅተዋል ይሄ መረጃ ወታደራዊ መረጃ ሁሉ አድርሶኛል ጋሽ ባሉ ጋር ስንመጣ የሱ ነው በጣም ድራማቲክ የሆነውና የሚያሳዝነው ክፉ ምጣፈንታው የከፋም የሆነው የሱ ነው ምክንያቱም አሟሟቱ ከአሟሟቱ ፍጻሜው የሚባል ነገር አለ በፊት ጋዜጠኛ በኋላ ደግሞ የህዝብ ግንኙነት ኃላፊ ሆኜ የህዝብ ማመላለሻ ኮርፖሬሽን ስራ ቤት ውስጥ ስሰራ እያለሁ አቶ ታምራት ላይ ነው የትዛዝ እሱ ነበር ጠቅላይ ሚኒስትሩ የዛ ጊዜ ከስራዬ እንድሰናበት ተደረገ ይህን አይደለም የኢትዮጵያ ህዝብ የሚጠብቀው ለመስማት ጓደኛው ነኝ ወዳጁ ነኝ ከሚል ሰው ይልቅስ ለምንድን ነው አጣድፎት ከቤቱ እንዲወጣ ያደረገው ለምስትየው ስልክ ደውሎ በጣም በአስቸኳይ ፈልገዋለሁና እዛ የምንገናኝበት ቦታ በአስቸኳይ እንድትመጣ ብሎ ላኪው ብሎ በ11 ሰዓት ተኩል ላይ ስልክ ደወለ እና አናገረኝ ነው የምትለው በዛሬም በህይወት ያለችው አልማዝ በ11 ተኩል ከቤቱ የወጣ ሰውዬ እሱን ለማግኘት እሱ ግን በተለያየ ጊዜ የተለያየ አይነት ኢንተርቪው ሲሰጥ አስፋው ዳምጤ አንዱ መጽሔት ላይ እጅግ መራራ የሆነ ጨካኝነቱን ያየንበት ከምሽቱ 3 ሰዓት ገደማ ለአምስት ደቂቃ ያህል መጥቶ አይቼዋለሁ ከየት ነበር አመጣጡ ይለዋል ጋዜጠኛው ያው ከሴት ቤት ነው እየመጣ የነበረው ከጦርነቱ ከመጣችሁ በኋላ ወደ አዲስ አበባ ላይ በስራ ገበታ በሬዲዮም በህትመቱም በኩል በጣም ብዙ ፈታኝ ጊዜዎችን እንዳሳለፋችሁ ይታወቃልና ጦርነቱ ላይ ያላጋጠሙ የግድያ ሙከራዎች አዲስ አበባ ከመጣህ በኋላ ካንድም አራት ጊዜ የግድያ ሙከራዎች ሁላ ተቃጥተው እንደነበረ ሰምተናልና እስቲ ስለሱ ደግሞ ጥቂት ነገሮችን እናውራ። አዎ እንግዲህ እዛም ጦርነት ግንባር ላይም ቢሆን ይሄ የኛ የኔና የግሩፔ መመራው የጋዜጠኞች ቡድን አዘጋገብ ያልተመቻቸው የጦር አዛዦች ነበሩ። የብርጌድ የክፍለ ጦር አዛዦች እንዲሆኑ እኮ በሁለተኛ ዓለም ጦርነት ጊዜ እንኳን ያልተካሄደ ነው። ጋዜጠኛ ግንባር ላይ እንደዚህ ፍሮንት ላይ ላይ የተገኘ መገዘጥ እና እናንተ ሁሉንም ነገር መገዘጣችሁ ወይንም መዘገባችሁ ትክክል አይደለም እኛ ልታሳጡ ነው ብለው ወጥሮ ያዙ። እኔ እኛ እናንተ ልናሳጣ ሳይሆን እናንተ ልናግዝ ነው የመጣ ነው ገድላችሁ ልንመዘግብ የጦሩን ተጋድሎ ለታሪክ ለማቆየት ነው የመጣ ነው እንጂ ማንኛችሁም እዚህ ውስጥ እናንተ ለማጋለጥ ወይንም ለማሳጣት እኛ አልመጣንም ይሄን አርሙ ተባብለን በቃ መረር ያለ ንግግር ተነጋገርን። በስብሰባ ላይ የግብረ ኃይሉ አዛዥ ኮሎኔል ረጋሳ ግን አደራ የተቀበሉት እሳቸው ናቸው። እኛን ከደርግ አባሉ ሻምበል ለገሰ አስፋው እሱ ነበር ያደረሰን ግንባር ድረስ ወስዶ ሆመራ ላይ ለሳቸውና ለጦር አባላት ያስተዋወቀንና
ምንም ሚስጥር ከነሱ የሚደበቅ የለም ሁሉንም እንዲዘግቡ ነው የመጡት ብሎ አስረክቦ ነው የተመለሰው። ያን እንደ መመሪያ ስለያዙ ሰውየው እኔ አቶ አበራ ያው ሲቪል ነው እዚህ ድረስ ሲመጣና ለሶስት ሳምንት መጥቶ ከኛ ጋር ይሆና ለረዥም ጊዜ ሊቆይ በራሱ ምርጫ ውሳኔ እንትን ሲል በፍቅር ለጦሩ ላለው ፍቅር ነው ለእኛ ላለው ፍቅር እንጂ ምንም አይነት አስገዳጅ ሁኔታ የለበትም። እንደተባለው ሁሉንም ነገር እሱ ዜና ይሆነኛል፣ ዶክመንት ሊሆን ይችላል፣ ታሪክ ሊሆን ይችላል የሚለውን ነገር የጦሩን መዘገብ መብቱ ነው፣ ምንም ልትናገሩት አትችሉም ብለው እሳቸው ከኛ ጋር ቆመው ለኛ ሀቁን ነገር ተናገሩ። ከዛ በላይ ምንም እነዛ ሰዎች ሊያደርጉ አልቻሉ። ይሄን ተባብለን ነው በማግስቱ አገር ገፍ ላይ ያጀብሃው ሊማርከን ሲል ወደ ጠቅላይ ሰፈር ስንመጣ ሁሉንም አትዘግቡ ካሉት ኮሎኔሎች አንዱ ናቸው። እኛ ኮሎኔል ፋሲካ ማርሻል ኮርት መቅረብ አለባችሁ ከጦር ግንባሸሽታችሁ መጣችሁ ብለው ሰበብ ፈልገው ችግር ላይ ሊጥሉ የነበረው በዚህ ሰበብ ነው፣ በዚህ ምክንያት ነው። ያቺ አትዘግቡ ያለው ግሩፕ አባል ናቸው እሳቸው። ምክንያቱም እንግዲህ ስህተት ሊሰራ ይችላል፣ ውጊያ ላይ ገባሽ የተሳሳተ ኦፕሬሽን ሊካሄድ ይችላል፣ ትክክለኛ ኦፕሬሽን ተካሂዶ ደግሞ ድል ሊገኝ ይችላል። ይሄ የቻንስ ጉዳይና የአመራር ብቃት ጥያቄ ነው። ጋዜጠኛው ስለፈለገው ሳይሆን ድልም የሚመጣው ወይንም ውድቀትም የሚመጣው በራሱ ያለው የጦሩ አፈጻጸም፣ የጦርነት አፈጻጸም አጋጣሚ የሚፈጥረው ነገር ነው። እሱን እንዘግባለን እኛ፣ ድሉንም ውድቀቱንም እንዘግባለን። ታሪክ ነው፣ ምንም መተው አልነበረብን። እና ያ ግሩፕ ትንሽ ቆይቶ ቂም ያዘ፣ በእኔ ላይ በተለይ በቡድን መሪው ላይ ቂም ተያዘ። እና ተሰነይ ላይ ያለን ሁሉ ኦፕሬሽን ጨርሰን ተሰነይ ላይ አርፈን አንድ ቀን ኮሎኔል ረጋሳ ቢሮቸው ይጠሩኛል። እንግዲህ ኦልሞስት የዛን ጊዜ ወደ ሶስት ወር ሊሞላኝ የተቃረበበት ሰዓት ነው። እና ይጠሩኝና በራቸውን ቢሮቸውን ዘግተው ሚስጥራዊ ነገር የምንነጋገረዋለ ይሉኛል። ቁጭ ጠረጴዛ ላይ ቁጭ አልኩ፣ ዋና ወንበር ላይ ቁጭ ብዬ እንዲህ ጠረጴዛቸው ላይ እነዚህ ተክዞ ቁጭ አሉና አዝናለሁ ይሄን መጥፎ ዜና ስነግርህ፣ ትንሽ ደስ የማይል ነገር አለ። ጥይት ባርቆ ነው ብለው ሊመቱ ተዘጋጅተዋል። ይሄን መረጃ ወታደራዊ መረጃ ክፍሉ አድርሶኛል እና ከዛሬ ጀምሮ ቀን ቀን በቅርብ የምታውቃቸው የስራ ባልደረቦችህ በሌሉበት እንዳትንቀሳቀስ፣ ወይንም የሚያውቅ ሰው እንደኔ ያለ ሰው ቅርብ የሆነ ሰው ካልሆነ ጸጉረ ልውጥ የሆኑ ጦሩ አባላት ጋር እንዳትንቀሳቀስ፣ ሌሊት ሌሊት ማታ ማታ ግን ለመኝታህ በጊዜ የይለፍ ኮድ እየጠየቅህ መኝታ ቦታህን አንዴ ዘጠነኛ ብርጌድ፣ አንዴ አስረኛ ብርጌድ፣ አንደኛ ሶስተኛ ሻለቃ፣ ሌላ ጊዜ ደግሞ አስረኛ ሻለቃ እያልክ ቦታ እየቀያየርክ ማደር አለብህ፣ መተኛት አለብህ። ማንም ሰው የት ሄደህ እንደምትተኛ እንደምታድር ከማንነት ጋር እንዲያውቅ አያስፈልግም። እና ጥይት ባርቋል ብሎ ይበሉ የተዘጋጀ ግሩፕ አለ እዚህ ውስጥ። እና ይሄ መረጃ ስለመጣ ከዛሬ ጀምረ ከእኔ ጭምር አሉ የት እንደምታድር ማወቅ የለብኝም፣ አንተ ብቻ በጊዜ ወደ 12 ሰዓት ሲሆን ከመረጃ ክፍሉ የለፍ የዕለቱን የለፍ ኮድ ስም አለ። ለምሳሌ የኔ የለፍ መንገደኛው የለፍ ኮዱ አንበሳ ቢሆን ያኛው ደግሞ ዘብ መደብ ላይ ያለው እኔ የምሄድበት ቦታ ያለው ዘብ ነብር ሊሆን ይችላል ተቀባዩ። እና ታልፍ ያለሽ ስትሄጂ ቁማነህ ይላል። ይህ ነው የምትጠየቀው አንበሳ ብለሽ ትናገሪያለሽ። ነብር
እለፍ ይላል። ኮዳቹን የመርሳት ነገሮች አጋጥሞት ነው። ሱነብር ነው እኔ አንበሳ ነኝ ይሄን ነገረኛል። ጠቅላላ የጦር ውስጥ ያለው በዛ ምሽት የይለፍ ኮዱ ይሄ ነው። ከዛ ውጪ እኔ አንበሳ ስለው እሱ ዝንጀሮ ወይንም በግ ወይም ሌላ ነገር ቢጠራ አይሆንም። ጣላት ነው ማለት ነው። ያ የመርሳት ነገር አጋጥሞቹ ያቀል? አይ በፍጹም እኔ እማ ህይወትሽ እኮ ነው መጠንቀቅ አለብሽ። እና በምንም አይነት በዛ ማለፍ አይችልም። የይለፍ ኮዱን በትክክል ካልተናገረ ያኛውም ደግሞ ዘመደብ ላይ ያለው ሊመልስልሽ የሚገባውን ኮዱን በትክክል ካላስቀመጠው የእለቱን ኮድ ካላመጣ እንዳትንቀሳቀስ ወደ ኋላ ተመለስ ነው ህጉ። ራስን አድን ነው። ጠላት ሊሆን ይችላል። እዚህ ጠላት ጅልቶል ይችላል ነው። እና በዚህ አይነት አንድ ወር ያህል አይፋ ስር ታንክ ስር ምናምን ስር እየተደበቁ እየተኛው አንድ ወር ያህል አሳልፌያለሁ። ጧት ፀሐይ ስትወጣ ነው አደባባይ ሰው መታየት ሲችል ወደ ጠቅላይ ሰፈር ለቁርስ የሚሄደው። እና በዚህ አይነት እዛ አሳልፌ ነበር። ይሄ ሆኖ ወደ ቅድም እንዳነሳሽው ጥያቄው ወደ አዲስ አበባ ስመለስ ከሶስት ወር በኋላ 501 ግብረ ኃይል በጣም ደስ በሚል ሁኔታ ሸኘኝ። ክላሽንኮቭ ሸለሙኝ። 120 መድፍ የሚባል አለ የሱን ቀለህ ሸለሙኝ። ፋቲክ አልባሳት ጃኬት ፊል ጃኬቶች እነዚህ በቃ ለኔ ማስተዋሻ ሆኖ ከኔ ጋር እንዲቆዩ የተፈለጉ ነገሮችን ጦሩን ማስተዋውስበትን አርገው በክብር ሸኙኝ። ግብዣ አዘጋጅተው ወደ አዲስ አበባ እንደመጣ አደረጉኝ። አዲስ አበባ ስደርስ ልክ እንደዛሬ ገብቼ በማግስቴው መስሪያ ቤት የገባው ሲሄድ ያው እንትኑ ሊለቀኝ አልቻለ መንፈሱ ወታደራዊ መንፈሱ እና እንዳለ ፋቲጌን ለብሼ ሄልሜቴ ምንን አርጌ ነው መስሪያ ቤት የሄድኩት። ያ ሁሉ ሰው ሲያየኝ ተለውጬ መምጣቴን ከሰውነት ቆዳይም ከምንም ጭምር ገረመው። በቃ የስራ ባልደረቦችም ሌሎችም ገረማቸው። ገባው ቢሮ የገባው እዛ እንዳለው የጻፍ የስራ አስኪያጁ ገዳሙ አብርሃ ይባላል የሱ ጸሐፊ ስልክ ትደውልልኛለች ከቢሮ። ስልክ አነሳለሁ። አቶ ገዳሙ ሊያነጋግሩ ስለሚፈልጉ ና ትለኛለች ወደ ቢሮ። እሺ ብዬ ተነስቼ ሄዳለሁ። ሲሄድ ግባ አለችኝ። ገባሁ። ስገባ ጦርነቱ አብቅቶ መጣህ፣ ኤርትራን ህዝብ አልቆ ድል በድል ሆነህ ጨርሰ ነው የመጣኸው ምናምን አለኝ። ይለኛል ይህ ሰውዬ። ምን ከኤርትራ ህዝብ ጋር ምን አገናኘው? እንደዛ ብለህ ነበር እንደ አንተ የላከኝ ነው ወይስ ጦር ግንባር ላይ የጦሩን እንቅስቃሴ ዘግብ ብለህ እንደ ጋዜጠኛ ነው የላከኝ? ምንድን ነው የምታወራው? አውለዋለሁ። አይ አልመለስም ብለህ ይህን ያህል ወር እዛ የቆየኸው ምናምን ህዝቡ እስኪያልቅ ድረስ ነበር እንጂ ይላል። ይሄ አንተ ፈጠራ ነው፣ ይሄ አንተ ታሪክ ነው፣ ድርሳን ነው። እኔ ከኤርትራ ህዝብ ጋር ችግር የለኝም፣ ጦርነትም አልገጠመም። የኢትዮጵያ መንግስት ከኤርትራ ህዝብ ጋር አይደለም ጦርነቱ፣ እንገነጠላለን ከሚሉ አካላት ጋር ነው። እነሱም ታጥቀዋል፣ ይሄ የኢትዮጵያም ጦር ታጥቋል። የታጠቀ ኃይል ነው ፍልሚያው በሁለቱ መሀል እንጂ ሲቪሊያን ዋር አይደለም። እና የምታወራውን ነገር ያወቅኩ አልመሰለኝም። ብቻ አንተ ወዳህ አይደለም እዚህ አንተን አምኖ ያስቀመጠህ መንግስት ነው፣ ደርግ ነው ስህተተኛው ብዬው ሰውየውን ጥዬ ወጣሁ። አሁን ከመውጣቴ በፊት ምን ይለኛል? አንድም ፕሮግራም አሁን ይዞ የመጣው እኔ ሳልፈቅድ በአየር ላይ እንዳይውል ይለኛል። ፕሮግራም ክፍል ኃላፊ ሆንክ እንዴ ደግሞ እለዋለሁ። እንግዲህ ፕሮግራም ክፍል ኃላፊ ነው የሚፈቅደው ይህን እንጂ መምሪያ ኃላፊ አይደለም የሚፈቅደው እለዋለሁ። እኔ ይዤ የመጣሁትም የሀገሬን ታሪክ ገድል
በምን ተአምር ለዚህ ሰውዬ ብዬ ሳልሰራው ፕሮዲውስ አላደረገው ፕሮግራሙ ሳልሰራው ሳላዘጋጀው አልተውም አልኩና 18 ፕሮግራም ሰራ። የተለያየ 45 45 ደቂቃ ያለው 45 ፕሮግራም 18 ፕሮግራም ተሰርቶ ያንዳንዱ 45 ደቂቃ ርዝመት ያለው ወስጄ አቶ ወንዶሰን አለሙ የሚባል የፕሮግራም ኃላፊ ነበር አለቃችን ለሱ ሰጣዋለሁ። እሱ ያርምና ኤዲት አርጎ ምን ብሎ ጨርሶ ወደ አየር ሊያስተላልፈው ሲል እኔ ካላየው አይተላልፍም ብሎ ሰውዬው ይሰበስባል። እንዲህ ያለ አስቀረው በሙሉ በዚህ ማላ ያው ከኔ ጋር አይለኛ ጸውስት ገባ ያ ሰውዬ። ያው ቀደም እዛ ሽልማቱ ፕሮግራም ላይ አብሮኝ ሸለሙ የነበሩ ሁለት ጓደኞቼ ይሄን ነው ሲያነሱ ነበር። አንዱ መሐመድ ኮፒ የሚባለው የኦሮሚያ ፕሮግራም አዘጋጅ ነበረው አንስቶ ያንን የኔን ፊልሚያ ተጋድሎ ያነሳ ነበር። እና በዚህም በኩል ደግሞ ዶክተር ንጉሴ ተበራ እንደዚሁ ያነሳን ያሳለፍነው ነገር እንጫወት ነበር። እና መጨረሻ ላይ ያው ወደ አንድ ጋዜጠኞች አንድ ወደ 40 ጋዜጠኞች ኮርስ ሰጥቷቸው ይመረቁ ነበር ከቡልጋሪያ መጥቶ አሰልጣኞች። እዛ ላይ አንድ ሙያውን የሚመለከት ግጥም አቅርብ ባልና አሳይመንት ሰጠኛል አዘጋጆቹ። እዛ ላይ በቃ ማስተጋቢ ሲ 9 መምሪያ ነው ያለው እና የጉዳምባው 9 የሚል ግጥም ጻፈ እና መስኮታን መስኮት 2 መስኮት 3 ይያል ለእያንዳንዱ መምሪያ አንዳንድ መስኮት አደልኩና ያንን በጣም ዘረኛ የሆነ ተገንጣይ ሰው ተገንጣይ መንፈስ የሚያቀነቅን ባለጌ አለቃ እዛ ላይ አጓረድኩት። በቃ ድራሹን አጠፋሁት እዛ ስለሱ ጻፍኩ በግጥም። ከዚያ ሰውየው ቤቱ ገብቶ ታሞተኛ ሱካሌል ካልነቀለ ከሬዲዮ ጣቢያው ካልሄደልኝ እኔ ስራ አልመለስም አለ። እዛ ማላጅ ሆኖ ሚኒስትሩ ራሱ ሻለቃ ግርማ ይልማ ጠርቶ አነጋገረኝ። ይሄ ሰው ይሁንና 15 ቀን ሆኖ ስራ አልገባም አለ። ወይሱ ወይ እኔ እዛ መምሪያ መኖር አለብኝ ይላል ምን ይሻላል ይላል። እናንተ ናችሁ እኮ የምትቀልዱት በሀገር ላይ አ ለኢትዮጵያ የሚሰራላት ጠፍቶ ነው ዛሬ እንዲህ ያለን ሰው ራሱ መልምሎ ልኮን አ ሰርተ ስራ ሰርተን ስንመጣ ደግሞ አመሰግናለሁ ማለት ሲገባው ሌላ ሌላ ትርፍ ነገር እኛ ከሄድንበት አላማ ውጪ የሆነ ነገር የሚናገር ባለጌ ሰው ነው ይሄ ብዬ ለሻለቃ መለስኩለት። ማሻለቃ በቃ ግድ የለም ሌላ መምሪያ ሂድና እዛ ስራ ምናምን አንተ እንድናጣ አንፈልግም አንተ ግቦት ሰው ነው ይለኛል። አየነው እኮ ጉብዝናችን እንዴት እንደሚለካ አልኩና ከሱ ጋራ ትንሽ ተነጋግረን ወደ ፕሬስ መምሪያ ብትዛወራሽ ምን ታስባለ አለ። እሺ ፈለገው መምሪያ ላከኛል። ወደ ፕሬስ መምሪያ እንድዛወር ደብዳቤ ተጻፈ። ፕሬስ እጅ አዲስ ዘመን ጋዜጣ መስራት ጀመርኩ። እዛ ያለው የማይታወቁ ሰዎች እንግዲህ ጸራቢዎት በዛ ጊዜ አብዮት ጸራቢዎት የሚባል ነገር አለ እና አንድ 3 4 ጊዜ እንዲሁ የግድያ ሙከራ አደረጉ። በእግዚአብሔር ቸርነት አመለጥኩ። ይሄው ዛሬ እዚህ ደርሻለሁ። አዎ ከዛ ደግሞ አእምሮ መጽሔትንም አቋቁመው ብዙ ፕሮግራሞችን የሰሩበት ማጋጣሚ ነበር። እሱ ልክ ኢህአዴግ ሲገባ ገድል የነበረን ሰዎች እየፈለገ በሰላዮቹ አማካይነት ማጥፋት ጀመረ። ሌሎም የተገንጣዩን ቡድንም አልተኛም እነ ሳራ መኮንን የመሳሰሉ ድንቅ ልጆች አፍኖ ወስዶ ገሏታል። ስመጥር ሐማሴኖች የሚባሉ ኢትዮጵያ ወይ ሞት የሚሉ በጀግንነት ለኢትዮጵያ አንድነት ቆመው የነበሩ እነዛንም ሰዎች ከያሉበት እየለቀመ ወስዶ አጥፍቷቸዋል።
እና ያን ሲጨርሱ ወደኛ ነው ወዞር የፈለጉት። የዛን ጊዜ በጣም የሚያስገርሙ የሚያሳዝኑ እኔ በሙያዬ ነው ስሰራ የኖርኩት። በፊት ጋዜጠኛ፣ በኋላ ደግሞ የህዝብ ግንኙነት ኃላፊ ሆኜ የህዝብ ማመላለሻ ኮርፖሬሽን መስሪያ ቤት ውስጥ ስሰራ እያለሁ በአቶ ታምራት ላይኔ ትእዛዝ፣ እሱ ነበር ጠቅላይ ሚኒስትሩ የዛ ጊዜ፣ ከስራዬ እንድሰናበት ተደረገ። እዛ ጊዜ ስንት ዓመት የደከምሽበትን 24 ዓመት የሰራሁበትን ያለ አንዳች ያለ ጦር እስከ ዛሬም ጡረታ አላገኘሁም ከዚህ ሀገር እና አንስቶ ከዛ ጥሩ ስራ ከእንሰራበት ከነበረው ቦታ አንስቶ ያለ ስራ አስቀመጡን። የዛን ጊዜ አእምሮ መጽሔትን የቦርድ ሰብሳቢ ሆኜ ጥሩ ወጣት ልጆች ነበሩ፣ ነጻነት ተስፋዬ፣ ክብረት መኮንን፣ መሰለ አዲስ የሚባል ቅድስት በላቸው የምትባል አራት ዩኒቨርሲቲ ተማሪዎች ነበሩ። እነዚህ ልጆች መጥቶ እርዳን መጽሔት እንድናቋቁም ፈልጋለን፣ ኮች አድርገን አስተምረንም አቋቁምልንም ሲሉ በፍቅር ተቀብዬ ያ መጽሔት እንዲቋቋም ሆነ እና መጽሔቱ በጣም ፖፑላር ሆነ። በጣም ጠንካራ መጽሔት ነው እና የምናነሳው ወያኔን ሰንኮፍ እና ህጸጽ እየነቀሰ የሚያወጣ ጥናታዊ ስራዎች ማቅረብ ጀመር። በዚያ በቃ እነዚህ መቋቋም ሲያቅታቸው አሮጌ ፋይል እየፈለጉ እኛን ስም ማጥፋትና ማሳጣት ወያኔ እንዲመታን ማዘጋጀት ጀመሩ። በተለይ አዲስ ዘመን ጋዜጣ ውስጥ የነበሩ ደምሴ ጽጌ የሚባል ሰው እና እሱ እና አንድ የሽጥላ ኮከብ የሚባል እዛ ይሰራ የነበረ ሁለቱ ደመኛ የወያኔውን ትልቁን ሸክም ስራ የሚሰሩ ሆኑ። በቃ ተላላኪዎች ወይንም ተልኳቸውን የሚፈጽሙ ሆኑ እና እኔ በ70 ዓ.ም ኤርትራ በጋዜጠኝነት ስንቀሳቀስ ተጽፎ የነበረ የኢጋማ መጽሔት ላይ የኢትዮጵያ ጋዜጠኞች ማህበር ያሳተመው መጽሔት ላይ የእኔ ፕሮፋይል ትንሽ አጠር ያለች በጀግንነት ጦር ግንባር ውሎ ይህን ሰርቷል፣ ጥሩ ጋዜጠኛ ነው የሚል እንደው መወድስ የሆነ ነገር አውጥቷል ያ መጽሔት። ያቺን ቆርጠው አውጥተው ለወያኔ አቀረቧት፣ እንትን እጅ መንሻ አቀረቡ። ይሄ ሰውዬ እንዲህ ያደረገ ሰውዬ አለና በህይወት ቶሎ እዩትና አጥፉት የሚል አዲስ ዘመን ጋዜጣ እሁድ ቀን በትልቁ ፎቶግራፊን እዛ ላይ ለጠፉት አወጡት። ያንን ያህል ሊበቀሉን ሊያጠቁን ፈለጉ የወያኔ ልጆች እና የወያኔ አመራር ሰዎች። እዛን ጊዜ ነው ግራ ቀኝን አይቼ አፈናውም እየጠነከረ ሲመጣ ነጻ ፕሬሱም ያቋቋም ነውም እየከሰረች እየታሰርን እየተጋዝን መከራ ሲበዛ እና መጨረሻ ላይ ሄሬ ይህን ማስታወቂያ ይህን ፎቶግራፍ ጦር ግንባር ሄልሜቴን አድርጌ ሚሊተሪ ፋቲጌ ለብሼ ምናምን ነው ያ ፎቶግራፍ የሚያሳየው እና ያንን ከነዛ ከተንቀሳቀስኩባቸው ግንባሮች ታሪክ ጋር ነው ተያይዞ የተጻፈው። እሱን ሲያወጡ ቆረጥኩኝ። አሁን እዚህ ሀገር ላይ መኖር የሚያስችልበት ደቂቃ ላይ አይደለሁም ያለሁት። ቺና እናት ሀገሬ እንግዲህ አሰናብችኝ ብዬ ከኢትዮጵያ ወጣሁ። እንደውም እዛ ወቅት ላይ በተለይ አሁን ድረስ በጣም ውስብስብ የሆኑ የግድያቸው የሞታቸው መንስኤ ውስብስብ የሆነው እነ አሳምነው ገብረወልድ በኢትዮጵያ ሚዲያ ውስጥ በተለይ የመንግስትና ሕዝብ መሀል የነበሩ ክፍተቶችን በማውጣት ድልድይ የነበሩት እነ አሳምነው ገብረወልድ እንዲሁም ደግሞ በአሉ ግርማ በእነሱ ዙሪያ ራሱ አወዛጋቢ የሆኑ ነገሮች አሉና ስለ እነሱስ ምን የሚሉን ነገር አለ? ያው እንግዲህ እነዚህ ታላላቆቻችን ጥሩ ጋዜጠኞች የነበሩ ናቸው። ጋሽ በአሉን ከወሰድሹ ደግሞ ለይተሽ፣ ጋሽ ብርሃኑን ከወሰድሹ ብርሃኑ ዘሪሁንን፣ እነዚህ ደግሞ ጋዜጠኞችም ደራሲዎችም የሆኑ ናቸው። ጋሽ አሳምነው በእውነት ብዙ ዘመን ታልፏል። እስካሁን ምትክ ያልተገኘለት
ወነተን ጎርጉሮ የሚያወጣ መርማሪ ጋዜጠኛ የምንለው ጠንካራ ሰው የነበረ ነው። ዳጋታሚ እሱ ሲያልፍ ነው እኔ ወደ ኢትዮጵያ ሬዲዮ የገባሁት ወደ ማስተካከያ ሚኒስቴር። እሱ በህይወት እያለ እንደ ፍሪላንስ ሆኜ የህፃናት ፕሮግራም ላይ ሰራ ነበረ። ያ እንግዲህ ቅድማ ቢወት ማለት ነው። እና እዛ ጊዜ የማየት የመታወቅ እድል አግኝቻለሁ። ማማቱ እንዳልሽው ድንገቴ ነው የሆነው። ሆቴል ውስጥ ነው አርፎ የተገኘው። በመሳሪያ ነው የተመታው። እንግዲህ እሱ እውነትን ፈላጊ መርማሪ ጋዜጠኛ በመሆኑ ምክንያት የመንግስት ወገንም በደጋየውም የመንግስት መረጃ ኃይልም ምክንያቱም የመንግስት ሚስጥሮች፣ የመንግስትን ህጸጾች፣ የመንግስትን ደካማ ጎን እየፈለፈለ የሚያቀርብ ከሆነ የመንግስት መረጃ ቢሮዎች ሲቋቋሙ አላማ አላቸው፣ መንግስትን መጠበቅ ነው። በቀላሉ ትእዛዝ ሊደርሳቸው ይችላል። በዛ ትእዛዝ መሰረት ያን ሰውዬ ፍጻሜውን ሊያደርሱት ይችላሉ። ሌሎች ደግሞ አይ አይደለም እንዲሁ ከሰው ሰው ጋር ገጥሞ በቅናት መንፈስ ተነሳስቶ ሌላ ሰው ጉዳት አድርሶበታል የሚሉ ደግሞ አሉ። እውነቱ የትኛው እንደሆነ ምንም የተጣራ የተጠና ነገር ሳይኖር ይኸው ዘመናት አልፈዋል። በጋሻ ሳምን ወረገድ ጋሽ በአሉ ጋር ስንመጣ የእሱ ነው በጣም ድራማቲክ የሆነውና የሚያሳዝነውም ክፉ ምጣፈንታው የከፋ የሚሆነው የእሱ ነው። ምክንያቱም አሟሟቱ ከአሟሟቱ ፍጻሜው የሚባል ነገር አለ። አስክሬኑ ጠፍቷል ይባላል። በሌላኛው በኩል ደግሞ አልሞተም፣ ገዳማት ውስጥ ታይቷል የሚባልበት አጋጣሚ አለ። ተረት ተረት የነጋዴ ጸሐፊዎች ጨዋታ ነው። እሱን ተይውና ወደ ፍሬ ነገር እንምጣ። ያ እነዚህ አሳፋሪ ሰዎች ናቸው ያኔ የጻፉ። እርግጥ ነው ፊክሽስ የሆነ ፈጠራ ታሪክ ሊጻፍ ይችላል፣ ምንም አስደናቂ አይደለም። ግን ስም ጠቅሰሽ አብዛኛው እሱነቱን የሚገልጽ ፕሮፋይሉን ተንተርሰሽ ስትሰሪ ገዳም ውስጥ ታይቷል ተገኝቷል ተብሎ ቢያንስ በህይወት ላሉ ቤተሰቦቹ መራራት ያስፈልጋል። እኔ እትዬ አልማዝ ባለቤቱ አነጋግራኛለች። እጅግ በጣም መራራ ሀዘን የተሰማት ለምን ይጫወቱብናል እኛም በህይወት ያለ ነው። እሱስ አልፏል፣ እሱስ አይሰማም አይም ይህም ጉድ፣ እኛን ግን ልባችንን ሰቅሮ ለምን ይጫወቱብናል። ልጁም መስከረምም ይሄንኑ ብላኛለች። እና ጋሽ በአሉ ላይ በእውነት ብዙ ግፍ ነው የተካሄደው ከሞተም በኋላ። የሆነውን እውነተኛውም የእሱን ገጽታ የሚያሳይ ፕሮፋይሉን ከመናገር ይልቅ የፈጠራ ታሪክ በፈለጋቸው መልክ ሰውየውን እየሳሉ ያስቀመጡ ሰዎች አሉ። እሱ የተያዘለት ለአምስት ደቂቃ ያህል ማታ አይቼዋለሁ ያለው አስፋው ዳምጤ ከሴት ቤት ሲወጣ ነው ወጥቶ ነው እኔ ጋ የመጣው ብሎ መጽሔት ላይ በጣም ያቀረሸው ነገር አለ። ቅርሻት ነው የምለው ይሄ። ይህን አይደለም የኢትዮጵያ ሕዝብ የሚጠብቀው ለመስማት ጓደኛው ነኝ ወዳጁ ነኝ ከሚል ሰው። ይልቅስ ለምንድን ነው አጣድፎት ከቤቱ እንዲወጣ ያደረገው? ለምስትየው ስልክ ደውሎ በጣም በአስቸኳይ ፈልገዋለሁና እዛ የምንገናኝበት ቦታ በአስቸኳይ እንድትመጣ ብሎ ላኪው ብሎ በ11 ሰዓት ተኩል ላይ ስልክ ደወለ እና አናገረኝ ነው የምትለው በዛሬም በህይወት ያለችው አልማዝ በ11 ተኩል ከቤቱ የወጣ ሰውዬ እሱን ለማግኘት እሱ ግን በተለያየ ጊዜ የተለያየ አይነት ኢንተርቪው ሲሰጥ አስፋው ዳምጤ አንዱ መጽሔት ላይ እጅግ መራራ የሆነ ጨካኝነቱን ያየንበት ከምሽቱ 3 ሰዓት ገደማ ለአምስት ደቂቃ ያህል መጥቶ አይቼዋለሁ። ከየት ነበር አመጣጡ ይለዋል ጋዜጠኛው። ያው ከሴት ቤት ነው እየመጣ የነበረው ይላል። እንዲህ ብሎ ወዳጁ በህይወት በግፍ ካለፈ ከ30 ዓመት
በኋላ መቃብር ውስጥም የወደቀበት ቦታ አላስተኛ ያለው አጽሙን በዚህ አይነት የሚያጎሳቁል ወዳጅ ነኝ ጓደኛ ነኝ የሚል ሰው ቃሉን ሰጥቶ መጽሔት ላይ አንብበናል። እና እንዲህ አይነት ሰውየው ህይወቱን ከገበረው በላይ እሱ ካለፈ በኋላ የፈጠራ ታሪክ እየፈጠሩ በሱ ስም የሚነግዱና የሚያወሩ ሰዎች ብዛት ነው ራስ ምታት ሆኖ የሚያስገርመንም የሚያሳዝነንም በእውነቱ። እና አሁንም ተባባሪ አሁን ደርግ ስልጣናት ሆነው ወይ በሰዎች በኩል በአሉ ግርማን አግኝቶ ለመግደል የሚሞክረው ምናምን ብሎ የሚያላዝኑ ደካማ ሰዎች አሉ። ደርግ እና የደርግ ሰዎች ማለቴ ነው። ከደህንነቱ ቢሮ ጀምሮ በተቻለ መጠን ሸፋፍነው አስመስለው የሱን ክፉ ፍጻሜ ለመደምደም ነው ተዘጋጅተው የተነሱት። በዛ ምክንያት ነው አንዱን ከቤት ጠሪ አንደኛውን ደግሞ ቤተ መንግስት ሄዶ ከመንግስቱ አለ ማርያም ጋራ የሚፈልገውን አይነት ስለ በአሉ ግርማ አሉባልታ እንዲያወራ እንዲጠና በአሉ ማን ነው የሚለው ምንድነው ቪዥን ነው የሚለው በራሳቸው የሴኩሪቲ መንገድ ሲያውጠነጥኑ የነበረው እንጂ ደርግ የፈለገውን ሰው ከቤቱ ጠርቶ የፈለገውን ማድረግ አይችልም አውቅም ማለት አይደለም። እኛ የዋዎች አይደለም። በዛ ሂሳብ የሚያስብ ኢትዮጵያዊ የለም። ነገር ግን ደርግ እነ ኮሎኔል መንግስቱ እስከ መጨረሻ ደቂቃ ድረስ በአሉ ግርማ ጉዳይ ላይ ሸፋፍነው አስመስለው ምንድነው ያለው ኮሎኔል መንግስቱ ገነት አየለ መጽሐፍ ላይ ኮሎኔል መንግስቱ ኃይለ ማርያም ትዝታ የሚለው ላይ በአሉ ግርማ ጠፋ ጠፋ አሉ ወደ ውጪ ወጥቶ ይሆናል ብለን አንድ ሰሞን ጠፋ ጠፋ ተባለ ግዚያቶች አለፉ ነገሩን ተረሳ በዚሁ ቀረ ብሎ ነው ኮሎኔል መንግስቱ ኢንተርቪው የሰጠው። እዛ ላይ አንተ ነው ምለው ዛሬ በአሉ ግርማ ጉዳይ ላይ ስንመጣ ደስ በሬነቱ ሁሉ ነው ከጭቅላት የሚጠፋው። ምክንያቱም የመጨረሻ ውሸታም የዘቀጠ የወረደ አይነት መሪ ኢትዮጵያ አፍርታ ተመርታ ከሆነ አገሬ ጭምር ነች ስትዋረደ የኖረችው አገራችን ጭምር ስትዋረደ የነበረችው እንዲህ አይነት ውሸት አንድ ርዕሰ ብሔር ዋሽቷል። በአሉ ግርማ ከሀገር ለቆ ወጣ ተባለ በቃ አንድ ሰሞን ጠፋ ጠፋ ተባለ ቀረ። ይህንን ከአንድ የአገር መሪ ይጠበቃል? ምን አለ እውነቱን ተናግረው ተናዘው ለህዝብ ኮንፌስ አድርገው ስቆ መሞት እኮ ይቻላል። ተደብቆ ከመሞት ስቆ አደባባይ ላይ ኮንፌስ አድርጎ መሞት ይቻላል። ያንን ኮሎኔል መንግስቱ ራሳቸው ከነ ብጤዎቻቸው አብረው ይህንን ህብረ ስራ የሰሩት ሰዎች ጋር ይህን ቢያደርጉት በጣም ትልቅ ነገር ነው። እውነቱን ቢነግሩ ቤተሰብ ቢያርፍ ታሪክም በታሪክነቱ እውነቱን መዝግቦት ቢቆይ በጣም ታላቅ ነገር ነው። እና እስካሁን የጋሼ በአሉ ጉዳይ እንደተድበሰበሰ ቤተሰቡ እንደታመሰበት የቱን ይዘው የትኛው እንደሚተው እውነቱና ሐሰቱ መለየት አግቷቸው ቁጭ ብለዋል። ሌላው እንግዲህ የመጨረሻው ሐሳባችን የሚሆነው ያው ባንተ ስራዎች ነው የምንሰናበተውና አዲሱ መጽሐፍ ኩርፊያና ፈገግታ ይላል። እዚህ ውስጥ እንግዲህ በተለይ ደግሞ ካነሳቸው ሐሳቦች ለሶማሊያ የሚመስል ግን ኢትዮጵያን በትክክል ሊገልጻት የሚችል አንድ ሐሳብ አለ። በራሳችን ሀገር ላይ መስማማት አቃተን እምትለው እሷ ግጥም ፓራዶክስ ነች። አያው ምን ነው በአማርኛ እሰ ፓራዶክስ ነው። ምንድነው ሶማሌዎቹ እዚህ በሀገራቸው በጎሳ ተከፋፍሎ ብዙ ሲባሉ ይኸው እስከ ዛሬ ድረስ ሰላምና ጸጥታ ተነፍጓቸው ለብዙ ዓመታት ዘልቀዋል። ከዚያ ባሬ ውድቀት በኋላ ጀምሮ ያቺ ሀገር እንደተረበሸች ነው ያለችው። አሁን ነው የፎርማጆው ስልጣን ላይ ያለው ሰውዬ እሱ አሻሽሏት ደግ እንቅስቃሴ አሁን ነው የምናየው በአሁን ሰዓት። ይሄ ግጥም ግን ቆይቷል። ሲጻፍ ከ15 ዓመት በፊት ነው የጻፍኩት። የዛን ጊዜ ሶማሌ ብጥስስ ብላ በጎሳ በመታመስበት ዘመን ነው የጻፍኩት ነው። ለምን ኬንያ ላይም ስደት ላይ ያለው ከሶማሌዎች ጋር ነበር የምኖረው አንድ ቤት ውስጥ እና መጀርቲን፣ መርሃን፣
የተለያዩ ጎሳዎች አሉ። አንድ 67 አሉ። እነዛ ባንድ ግቢ ውስጥ ኬንያ አንድ ሎጅ የሚባለው መኖሪያ ክፍሎች ናቸው። ሎጅ ባለበት ግቢ ውስጥ ከተለያዩ ብሔር ብሔረሰቦች የሆኑ ማለት ክላኖች፣ ጎሳዎች የሆኑ ሶማሌዎች አንድ ላይ ሲኖሩ አየሁ። እየገረመኝ እናንተ መጀርቲ ናችሁ፣ አንተ ሜሪያና ምን ነው አገራችሁ ግን እንደዚህ አብራችሁ አልኖራችሁ ምናምን ይላሉ። የተደመምኩ ጠይቃቸው ነበር። አይ ዛማዛ ነው እዚህ ግን ስደት ላይ ካልተከባበርን ካልተቃቀፍን አብረን ካልሆን ጥሩ አይሆንም በሚል በሰላም አብረን እዚህ እንኖራለን አሉ። ኦኬ አሉ። ይሄን ውጪ ድረስ እንዲህ ይዛችሁ ከሄዳችሁ ትልቅ ነገር ነው። ኢትዮጵያኖች ከእናንተ ምንማረው ብዙ ነገር አለ ማለት ነው ሳናውቀው ይላሉ። ኖርዌይ ከሄድኩ በኋላ እንደው በሄድኩ በአመቴ መሰለኝ ልክ አመት ላይ እንደቆየው የሶማሌ ኮሚኒቲ ጠንካራ ኮሚኒቲ ያላቸው ጋበዙኝ። አንድ የራት ምናልባት እንትን ይሄ መውሊድ ሊሆን ይችላል ወይንም ሌላው አመታዊ በዓላቸው ሊሆን ይችላል እና ጋበዙኝ ብቻ አንድ ክብረ በዓላቸው ላይ። እዛ ሲሄድ በጣም ይደንሳሉ፣ ይጨፍራሉ። በጣም ጥሩ ግብዣ፣ ያው አልኮል ፍሪ የሆነ ግብዣቸውን አጧጥፈው ይጨፍሩ ነበረ እና በጣም አየኋቸው እና እናንዶቹ ጋር እንድንጫወት እዛ አገር ቤት ግን ጥሩ አልነበራችሁም፣ እዚህ ግን ደህና ናችሁ እንደዚህ ምናምን። አይ እኛ እሱ በቃ እኛውን ለታሪክ ትተነዋል፣ ዘግተነዋል እና እዚህ በሰላም ይኸው በህብረት ነው የምንኖረው ምናምን እያሉኝ ሲሉኝ ከማውቀው እውነት አኳያ እና የሀገሬ ሰው ደግሞ ምን ይመስል ይሆን የሚለው ጋር መጥቶ ይሄ አጭር ግጥም ሊጻፍ ሰበብ ሆነ እና የእኛ እንግዲህ ከነሱ በተጻራሪ የሚቆመው ምኑ ላይ ነው? እዚህ ዘንድሮ ነው በአሁን ዘመን በወያኔ ዘመን ከወያኔ ዘመን ወዲህ እስከዚህ እስከዛሬ ያቀን ድረስ ይህንን ብትስጥስ ያለ ጎሳዊ አታይ፣ የብሔር ብሔረሰብ ክፉ አታይ። አንዳንድ ሰይጣኖች የዘሩት መርዝ ያው ከወያኔ የተወረሰ ፖሊሲ ነው፣ ያንን ሲተገብሩት እናያለን። እና ይሄ መራራ ነገር ወደ ውጪ ሲወጣ በጣም በቀጭን ገመድ አሁንም እንትኑ ሳይለቅ ሩቱን ሳይለቅ እየተጓዘ ሲሄድ ታየዋለሽ። ስም መጥቀስ አስፈልገኝ። እያንዳንዱ ብሔረሰብ የራሱን ኮሚኒቲ አቋቁመዋል። እያንዳንዱ ክላን የራሱን የመንደር ልጅ ስብስብ አዘጋጅተዋል። እና ደስ የማይል አንደምታ እኛ ኢትዮጵያውያኖች መሀል ይታያል። ባይሆን እንደ ሶማሌዎቹ እንኳን አገር ቤት እንባላ ውጭ ስንወጣ እንኳን ህብረት ብንፈጥር አብረን ብንቆም ለጋራ ጉዳይ ትልቅ ነገር ነበር። መልካም፣ በጣም ነው የማመሰግነው ደራሲና ጋዜጠኛ እንዲሁም ደግሞ የህይወት ዘመን ተሸላሚ በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬት ላበረከታችሁት አስተዋጽኦ እንግዲህ አንጋፋ ሙያተኞችን የህይወት ዘመን ተሸላሚ አድርጓል። በድጋሚ እንኳን ደስ ያለ፣ ወደፊትም ብዙ ነገሮችን ካንተ እንጠብቃለን። ኖርዌይ ላይም በተለይ ኪነ ጥበቡን በማስፋፋት ከደራሲያን ማህበር በመመስረት እሱ ላይም እያደረግከው ላለኸው አስተዋጽኦ ዛሬ በህይወት የሌለው አንጋፋው ደራሲ ሎሬት ጸጋዬ ገብረ መድን እንዲሸለም በማድረግ የእኛ ቲዩብ የእኛ ቴሌቪዥን በጣም ያመሰግናል። በጣም ነው የማመሰግነው። እርግጠኛ ነኝ ደግሞ ድጋሚ ከኖርዌይ ስትመለስ በቀጣይ ክፍሎችም ሰፊ ቆይታ የምናደርግ ይሆናል። ከእኛ ጋር አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።